በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መዝሙር 16 አቤቱ ጽድቄን ተመልከት፣ ጩኸቴንም አድምጥ። ተንኮል የሌለበት ጸሎቴን ተቀበል። ፍርዴ ከፊትህ ይውጣ፣ ዓይኖችህም በቅንነት ይመልከቱ። ልቤን ፈተንኸው፣ በሌሊትም ጎበኘኸኝ። ፈተንኸኝ፣ ምክንያት አላገኘህብኝም። የሰውን ሥራ አንደበቴ እንዳይናገር ፈቃዴ ነው። ስለ ትእዛዝህ ቃል ጥብቅ የሆኑ ሕጎችን ጠበቅሁ። እግሮቼ እንዳይናወጡ አረማመዴን በመንገድህ አጽና። አቤቱ ትሰማኝ ዘንድ ወደ አንተ እጣራለሁ። ጆሮህን ወደ እኔ አዘንብል፣ ቃሌንም ስማ። የሚያምኑብህን ከተቃዋሚ በክንድህ የምታድናቸው ቸርነትህን ድንቅ አድርገህ ግለጠው። ከሚያስጨንቁኝ ከኃጢአተኞች ነፍሴንም ከሚከቧት ጠላቶቼ ሁሉ እንደ ዓይን ብሌን ጠብቀኝ። በክንፎችህ ጥላ ሰውረኝ። አንጀታቸውን በስብ ቋጠሩ፣ በአፋቸውም ትዕቢትን ተናገሩ። አሁንም አረማመዳችንን ተመለከቱ። ዓይናቸውን ወደ ምድር ዝቅ ዝቅ አደረጉ። እነርሱ ንጥቂያን እንደሚናፍቅ አንበሳ ተሸምቆም እንደሚኖር እንደ አንበሳ ደቦል ናቸው። አቤቱ ተነስ፣ ቀድመህም ወደ ታይ ጣላቸው። ነፍሴን ከኃጢአተኛ በሰይፍ አድናት። አቤቱ ዕድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። ከሰወርኸው መዝገብህ ሆዳቸውን አጠገብ። ልጆቻቸው ብዙ ናቸው፣ የተረፋቸውንም ለሕፃናቶቻቸው ያተርፋሉ። እኔ ግን በጽድቅ ፊትህን አያለው፣ ክብርህንም እያየው ጠግባለሁ። ምዕራፍ 17 አቤቱ ጋሻ መከታዬ ሆይ እወድሃለሁ። እግዚአብሔር ኃይሌ፣ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ መገኛ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም አጠመደኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ። ከመቅደሱም ቃሌን ሰማኝ። ጩኸቴም በፊቱ ወደ ጆሮ ገባ። ምድርም ተንቀጠቀጠች ተናወጠችም፣ የተራሮችም መሠረቶች ተነቃነቁም። እግዚአብሔርም ተቆጥቷልና ተንቀጠቀጡ። ከቁጣው ጢስ ጤሰ፣ ከፊቱም የሚያቃጥል እሳት ነደደ። ፍምም ከእርሱ ወጣ፣ ሰማዮችን ዝቅ አደረገ ወረደም። ጨለማ ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ ለመብረር ተፋጠነ። በነፋስም ክንፍ በረረ፣ መሰወሪያውንም ጨለማ አደረገ። በዙሪያውም የነበረውን ድንኳን በደመናት ውስጥ የጨለማ ውሃ ነበረ። በፊቱ ካለው ብርሃን የተነሳ ደመናትና በረዶ የእሳቱም ነበልባል በፊቱ አለፉ። እግዚአብሔርም ከሰማያት አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸውም፣ መብረቆችን አበዛ፣ አወካቸውም። አቤቱ ከዘለፋ ከመዓትህም መንፈስ እስትንፋስ የተነሳ የውኆች ምንጮች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ኃይል ልኮ ወሰደኝ፣ ከብዙ ውኆችም አወጣኝ። ብርቶች ጠላቶቼ ከሚጠሉኝም አዳነኝ። በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን ደገፋዬ ሆነ፣ ወደ ሰፊ ስፍራ አወጣኝ። ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄም ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመፅሁም። ፍርዱ ሁሉ በፊቴ ነበረና ሥርዓቱንም ከፊቴ አላራኩም። በእርሱ ዘንድ ቅን ነበርሁ፣ ከኃጢአቴም ተጠበቅሁ። ስለዚህ እግዚአብሔር እንደ ጽድቄ እንደ እጄም ንጽሕና በዓይኖቹ ፊት መለሰልኝ። ከቸር ሰው ጋር ቸር ሆነ ትገኛለህ፣ ከቅን ሰው ጋር ቅን ሆነ ትገኛለህ። ከንጹሕ ጋር ንጹሕ ሆነ ትገኛለህ፣ ከጠማማም ጋር ጠማማ ሆነ ትገኛለህ። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። ከእግዚአብሔር በቀር አምላክ ማን አለ? ከአምላካችን በቀር አምላክ ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቃና እግሮቼን እንደ ብሖር እግሮች የሚያቀላጥፍ በኮረብቶችም የሚያቆመኝ እሱ እግዚአብሔር ነውና። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት አነጣጠሩ። ለደህንነቴም መታመኛን ሰጠኸኝ፣ ቀኝህም ትረዳኛለች። ትምህርትህም ለዘላለም ታጽናናኛለች፣ ተግሣጽህም ታስተምረኛለች። አረማመዴን አስተካከል፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ፣ እይዛቸውም አለው፣ እስካጠፋቸውም ድረስ አልመለስም። አስጨንቃቸዋለሁ፣ መቆምም አይችሉም። ከእግሬም በታች ይወድቃሉ። ለሰልፍም ኃይልን ታስታጥቀኛለህ። በበላዬ የቆሙትን ሁሉ በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣
የሚጠሉኝንም አጠፋቸው። ጮኹ፣ የሚረዳቸውም አልተገኘም። ወደ እግዚአብሔር ጮኹ፣ አልሰማቸውም። እንደ ትቢያ በነፋስ ፊት እበትናቸዋለሁ፣ እንደ ጭቃም ረግጣቸዋለሁ። ከሕዝብ ክርክር ታድነኛለህ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላቀው ሕዝብም ይገዛልኛል። በጆሮ ሰምተው ተገዙልኝ። የልዩ ልዩ ወገኖች ደለሉኝ። የባዕድ ልጆች ደከሙ፣ በመንገዳቸው ተሰናከሉ። እግዚአብሔር ሕያው ነው፣ አምላኬም ቡሩክ ነው። በቀሌን የሚመልስልኝ አምላክ የመድኃኒቴም አምላክ ከፍ ከፍ ይበል። አሕዛብን በበታቼ ያስገዛልኛል። ከጠላቶቼ የሚታደገኝ እርሱ ነው። በእኔም ላይ ከቆሙ ይልቅ ከፍ ከፍ ታደርገኛለህ። ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ለታላቅ ያደርጋል፣ ቸርነቱም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል። መዝሙር 18 ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ሥራ ያወራል። ቀኒቱ ለቀን ነገርን ታወጣለች፣ ሌሊትም ለሌሊት እውቀትን ትናገራለች። ነገር የለም መናገርም የለም፣ ድምፃቸውም አይሰማም። ድምፃቸው በምድር ላይ ተሰማ፣ ቃላቸውም ሁሉ እስከ ዓለም ዳርቻ ወጣ። በእነርሱም ውስጥ የፀሐይን ድንኳን አደረገ። እርሱም እንደ ሙሽራ ከእልፍኙ ይወጣል፣ እንደ አርበኛ በመንገዱ ለመሮጥ ደስ ይለዋል። አወጣጡ ከሰማያት ዳርቻ ነው፣ ሂደቱም እስከ ዳርቻቸው ነው። ከባይነቱም የሚሰወር የለም። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። የእግዚአብሔር ምስክር የታመነ ነው፣ ሕፃናትን አዋቂዎች ያደርጋል። የእግዚአብሔር ሥርዓት ቅን ነው፣ ልብን ደስ ያሰኛል። የእግዚአብሔር ትእዛዝ ብሩህ ነው፣ ዓይንንም ያበራል። እግዚአብሔርን መፍራት ንጹሕነት ነው፣ ለዘላለም ያኖራል። የእግዚአብሔር ፍርድ እውነትና ቅንነት በአንድነት ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል። ከማርና ከማር ወለላም ይጣፍጣል። ባሪያህ ደግሞ ይጠብቀዋል፣ በመጠበቁም እጅግ ይጠቀማል። ስህተትን ማን ያስታውሳታል? ከተሰወረ ኃጢአት አንጻኝ፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ። የዚያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረድኤቴ መድኃኒቴም፣ የአፌ አነጋገሬ ልቤም ሐሳብ በፊትህ ያማረ የተወደደ ይሁን። መዝሙር 19 በመከራህ ቀን እግዚአብሔር ይስማ፣ የያዕቆብ አምላክ ስም አጽንቶ ያቁምህ። ከመቅደሱ ረዳትን ላክልህ፣ ከጽዮንም ድጋፍ ይስጥህ። ቁርባንህን ሁሉ ያስብልህ፣ ቁርባንህን መሥዋዕትህን ያለምልምልህ። እንደ ልብህ ፈቃድ ይስጥህ፣ ፈቃድህንም ሁሉ ይፈጽምልህ። በማዳንህ ደስ ይለናል፣ በአምላካችን ስም ከፍ ከፍ እንላለን። ልመናህን ሁሉ እግዚአብሔር ይፈጽምልህ። እግዚአብሔር የቀባውን እንዳዳነው ዛሬ አወቅሁ። በቀኙ የማዳኑን ኃይል ከሰማይ የመቅደሱ አዳራሽ ይልክለታል። እነዚያ በሰረገላ እነዚህም በፈረስ ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን። እነርሱ ተሰነካክለው ወደቁ፣ እኛ ግን ተነሳን፣ ጸንተንም ቆምን። አቤቱ ንጉሥን አድነው፣ በጠራንም ቀን ስማን። መዝሙር 20 አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴትን ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩንም ልመና አልከለከልኸውም። በበጎ በረከት ደርሰህለታልና ክቡር የሆነ የዕንቁ ዘውድን በራሱ ላይ አቀዳጅኸው። ሕይወትን ለመነ፣ ለረጅም ዘመን ሰጠኸው ለዘላለሙ። በማዳንህ ክብሩ ታላቅ ነው፣ ክብርንና ምስጋናን ጨመርህለት። የዘላለም በረከትን ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ንጉሥ በእግዚአብሔር ተማምኗልና በልዑልም ምሕረት አይናወጥም። እጅህ በጠላቶችህ ላይ ትውደቅባቸው፣ ቀኝህም የሚጠሉን ሁሉ ታግኛቸው። በተቆጣህም ጊዜ እንደ እሳት ትሆን ታደርጋቸው። እግዚአብሔር በቁጣው ያጠፋቸዋል፣ እሳትም ተበላቸዋለች። ፍሬያቸውን ከምድር ዘራቸውንም ከሰው ልጆች ወገን ታጠፋለህ። ክፋትም በአንተ ላይ ዘርግተዋልና የማይቻላቸውንም ምክር አሰቡም። ወደ ኋላቸው ትመልሳቸዋለህ፣ ፍላጻን በፊታቸው ላይ ታዘጋጃለህ። አቤቱ በኃይልህ ከፍ ከፍ በል፣ ጽናትህንም እናመሰግናለን እንዘምራለን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን። ይቆየን። ይህን ቻናል ሰብስክራይብ፣ ላይክ በማድረግ ይተባበሩ። እናመሰግናለን።